ازي قاعده مو انقدي اندم تايد تماتي مو يتكتفه نو بس ما شيف يرله كونه بقى يا بده ما تيماتيمون انديت ندم كتق استايل على الراس كغرا ود قن كقن ود غرا منان بتشا بزام بزام لو وانا وقت سرتو وسط لاي مغبات نو هود لاي مغبات نو بنجره ما ايم بريد سم تقمو طول مسرات شورو وط مالت نو مجمريا شكرتو شي ማታ ኩካላችሁ ማለት ነው ነግራችኋለሁ ይሄ ቪዲዮ ያያችሁ የሽባ ሰራ ባይዘይ ሁሉ ወንድላት ሽሮ ይችላልታላ ግን አሳምሮ ላይ ሰራ ትችላልታላ ውሃ ፈልቶ ሽሮ ገባ ማለት ሽሮ ተሰራ ማለት አይደለም አንዳንድ ሰው ሽሮ ምናምን ለኔ ሽሮ በጣም ነው ወዳት በፊት ስለርጎ ይሰራ ሽሮ ታውታላችሁ ሽሮ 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 እዚህ ጋር ተደናል እንግዲህ ተመልካቾቼ ነጋብራችሁ ስካው እንደሆነች ተስፋረጋለሁ ለሚ ካንዴም ሁለት የደወለች ነው ወደ ቤት እንደሄድ በጣም ፈልጋለች እንደማልች ነገር ያታለው ምክንያቱም ትንሽ ልጅም ያጠባሰው ስለሚረበው ርቦኛል ይያለች ነው እና
እንዳልመጣሁ ነው የነገርኳትኝ። ፕሮሰሱ ማሪፍ ይሄደልኝ ነው እንደምታዩት ባለሙያ ነኝ ምንም አለለም እና አሁን ቁልፍ ጎረቤት ነበር አስቀምጣ የመጣችው ቁልፉን ወደ ጎረቤት ማስቀመጥ ይኖርብኛል በውጭ ቁልፌ ኳላ መግቢያ ያለ በውስጥ ዘጋለው ማለት ነው ስትመጣ እንግዲህ ከጎረቤት ቁልፍ አንስታ ስገባ ያለው ሪአክሽን አብረና ያለን አብራችሁን አታሳልፉት ቪዲዮ እታችሁታል ይሄው እንግዲህ ሽንኩርት ተከትፏል ይሄኛው ሽንኩርት ለምስር ክኩ ነው ይሄው አሪፍ ደቀቅ ብሎ ነው የተከፈተው ደህና ነው ከዚህ በላይ ማድቀቅ ይችላል እንዴ ግን እኔ ትንሽ ስራ ስለሚረፍድብኝ ወይስ ዴይሊ ዘይት ነው ዴይሊ ዘይት እንግዲህ ዴይሊ ዘይት እንደምታዩት አድርጌበታለሁ በጣም ጣፋጭ ቃናው በጣም ደስ ይላል እዚህ ጋር ውሃ እንግዲህ ቀድም በረዴ እንትን ያረኩት ውሃ የፈላው ውሃ ስለሆነ ምንም ጊዜ አይጨርስም ካሁን በኋላ እንግዲህ የቶሎ ስለሚፈላ ዛው ላይ ሽሮ ምናምን ዛው ላይ አይደለም ያረኩት ግን ከት ምናምን ስላረኩት ነው ኤዲት መደረግ ስላለበት እንዳይረዝምባችሁ እናንተ እንዳይሰለቻችሁ ነው ቀጥሎ እንግዲህ አሁን እንግዲህ ደውላልኝ ነበር ወደ ቤት ይያልፍኩ ነው ብላኛለች እኔ ስራ ቦታ እንደው ግን ምታቀው አሁን እንደና ማረጋት ይሄን በር ይዘጋል ልክ እንደነበረው በቁልፍ እንቆልፋለን ስለዚህ በዛኛው በር ከፍቻለሁ በዛው ውስጥ ገበና በውስጥ ዘጋዋለሁ ከነበረበት ቤት ከጎረቤት ቁልፉን ታመጣ ትገባለች ስትገባ ያለው ሪአክሽን አብረና ያለ ገብተናል ወደታችን ነው በር ነው የገባነው ያኛው በር ዛጋን ያለው እንግዲህ together with መጣች ደህና ነሽ አድራይ ምን ነው አለቀ ክትባት ረበለ ክትባት ሄዳለ ቤተከ ሳትከተመጠ ማን ያሳዝናል ለኔ መጣሽሮ እኮ አልደረሰ ማለት ነው ደክሞኛል በጣም ሚጣ ግን ያው ደስ ብሏታል መርከል ደውጋይ ምን አላለም ኧረ አሁን ነው የመጣሁት ቢያንስ 30 ደቂቃ ምናምን በእውነት ጣፋጭ እ ሰላም ቢያቸው ሰላም ሰላም ቢያቸው እንትና አይደለም ምስር ሽሮ ደርሷል ሽሮ ሲደርሰ ምስርም አብሬ ልሰራ ማለት ከዛ ሁለት ከደርሽ ሁለቱን ትያለሽ ካልሆነ ረቦሻ ሽሮ ትያለሽዬ መጣች እንግዲህ ሽሮ ማልደረስም ሽሮ እንኳን ትንሽ ደቂቃ ነው የቀረው አንዳንዴ እንዲህ ነው ብላ ትጅኛልሻ ለሚያሳፈርኳት እንግዲህ ምሳችን ሽሮ ይሆናል ማለት ነው ራታሪፍ ነገር እንበላለን አሁን ለነበረን ቪዲዮ ይው ከተመቻችሁ እየሞከር ነው ወይ ትራይንግ እየሞከር ነው አህ ማተሻልኩ አህ ያለኝ የምጣስከውን ቅሸበልቅ ሸይኩ ነበር ዝሮ ዝሮ እንደተመቻችሁ ቪዲዮ ተስፋ አረጋለሁ እየሞከርኩ ነው ለወደፊት ብዙ ነገር ያሰብኳችሁ ነገሮች አሉ እስከዛ ድረስ ቪዲዮ ላይክ ሼር ሰብስክራይብ ያረጋችሁ ዛሬ ቀን እንግዲህ እኔም ሳደርሶብኛል አጋጣሚ ሰምታለች ሽሮ ምሳን በላለም ማለት ነው ሽሮ ፍቅር መቻችሁ